እንደምን አላችሁ ተመልካቾች አሁን ደግሞ የተለያዩ የቢዝነስ ዘገባዎችን ወደ እናንተ እናደርሳለን ከዜናዎቹ ጋር ሆናቸው ታየነኝ የህግና የፖሊሲ ማዕቀቦች ውስብስብነት የፈጠራ ሐሳቦቻቸው ወደ ተግባር ለመቀየር አስቸጋሪ እንዳደረገባቸው የሥራ ፈጠራ ባለሙያዎች ተናገሩ የሥራና ክህሎት ሚኒስቴር በበኩሉ ከአጋር ድርጅቶች ጋር በመተባበር ዘርፉን ማነቃቃት ያስችላሉ ያላቸውን የህግና የፖሊሲ ማሻሻያዎችን እያደረገ መሆኑን ገልጿል መሐመድ አብዱልቃድር ተጨማሪ አለው የዓለም አቀፍ የኢንተርፕሪነርሺፕ ሳምንት በኢትዮጵያ ከህዳር 20 ጀምሮ ለተከታታይ 5 ቀናት ኢንተርፕሪነርሺፕ እና ኢኖቬሽን ለሀገር ግንባታ ያላቸው ሚና እንዲወጡና ለፈጠራ ስራና ስራ ፈጣሪዎች ምቹ ሁኔታን ለማመቻቸት ዓላማ አድርጎ ሲካሄድ ቆይቷል። ለስራ ፈጣሪዎች የህግና ፖሊሲ ማዕቀፎች የተወሳሰቡና በረጅም ጊዜ ውስጥ የሚፈጸሙ መሆናቸው የፈጠራ ሐሳቦችን በተፈለገው ልክ ለማድረስ አስቸጋሪ ስለመሆኑ ይናገራሉ። ብዙ ሴክተር መስሪያ ቤቶች ጋር ይሄድ ነው። እንዳልኩ ቀደም ትውልድ ኢትዮጵያ አሜሪካኖችም አሉ። እነሱ መተው ራሱ እስከ መማር ድረስ የደረሱበት ነበር። የጥሬቃ ችግር አንድ ሁለት ደግሞ የካፒታል እጥረት በቃ ፋይናንስ ላይ ጥሩ እንትን የለንም አይመቻቸልንም። ጥሩ ብር ብናገኝ በደንብ ማምረትና መስራት እንችላለን። ብዙ ሰራተኞች ይዘን በጣም ማደግ የሚችል ድርጅት ነው። ብድር ሲጠየቅ የኮላተራል የሚጠይቁት ነገርና አሁን እኔ ለምሳሌ ከአረብ ሀገር የመጣሁ ነኝ። መነሻ 15 ሺህ ብር ነው እና መንግስት በወቅቱ በሴቶች ብድሮ ሲጄ ነው ስሰራ የነበረ። አሁን ግን ኮላተራሉ ስለጨመረ መበደር አልቻልንም። የስራና ክህሎት ሚኒስቴር ስራ ፈጣሪዎች ያሉባቸውን ችግር ለመፍታት ከተለያዩ ባለድርሻ አካላት ጋር ውይይትን አካሂዷል። የንግድና ቀጠናዊ ትስስር ሚኒስቴር ለኢንተርፕሪነሮች ምቹ ሁኔታን ለመፍጠር የህግ ማዕቀፎችን የመቀየር ተግባር ማከናወኑን ገልጿል። የንግድ ፍቃድ ለመውሰድ የኮምፒተንሲ ሰርቲፊኬት ወይም የብቃት ማረጋገጫ የሚጠየቅባቸው በርካታ የንግድ የስራ መደቦች ነበሩ ከአንድ ሺህ በላይ። ከዛ ወደ 300 ማድረስ የተቻለበት ሁኔታ አለ። ከ300 ወደ 52 ከ52 አሁን መጨረሻ የደረስንበት በሪፎርሙ 10 የስራ መደብ ናቸው የብቃት ማረጋገጫ የሚጠየቅባቸው። ይሄ የተንዛዛ አሰራር በተለይ የብቃት ማረጋገጫ ለመውሰድ ከአንድ ወር በላይ ግፋሲል 2 ወር ከዛም በላይ የሚወስድበት ጊዜ ነበረ። ይህም በማሳጠር ረገድ ትልቅ ሚና ነበረው። ለስራ ፈጣሪዎች የሚያሰራ የህግና ፖሊሲ ማሻሻያዎች ከአጋር ድርጅቶች ጋር በመቀናጀት እያከናወነ መሆኑን የስራና ክህሎት ሚኒስቴር ገልጿል። መመሪያዎች፣ ደንቦች፣ አሰራሮች እየተፈተሹ እየታዩ ነው። ከንግድ ፍቃድ ማውጣት፣ ከማደስ፣ ከመሰረዝ፣ ከማስፋት፣ ከመስሪያና መሸጫ ቦታ አኳያ የመሳሰሉት ጉዳዮች ከመታየት ያለባቸው እየታዩ ነው። እንደዚሁም በገቢዎች ሚኒስቴር በኩል መታየት ያለባቸው ስራ እንዳይቀላጠፍ የሚያደርጉ የሚያፋጥኑ የአገር ልማትን እንዳይጓተት የሚያደርጉ አሰራሮች እንዲወጡ እንደዚሁ እየለየን ከኢንተርፕራይዞች ጋር እየተነጋገርን እንዲፈቱ የማድረግ ስራዎች ናቸው የሚሰሩትና ስራና ክህሎት ሚኒስቴር በአጠቃላይ ከዚህ አኳያ መሀል ላይ ሆኖ ያስተባብራል፣ ያቀናጃል፣ ይደግፋል፣ ይከታተላልና ይቆጣጠራልም። ከስራ እድል ፈጠራ አኳያ ስንል ኢንተርፕራይዞች የሚገጥሟቸው ችግሮች እየተፈቱ እንዲሄዱ የሚመለከታቸውን አካላት እየቀሰቀሰ አብሮ ይሰራል ማለት ነው። ስለዚህ እነዚህ ተጀምረዋል ማለት ነው። ኢኖቬሽንና ቴክኖሎጂ ተቀያያሪነቱን በመገንዘብ የመንግስት አሰራርና ፖሊሲዎች መሻሻል ውጤታማ የፈጠራ ስራ ለመስራት የሚያስችል መሆኑም ተገልጿል። ጦርነት በነበረባቸው አካባቢዎች የነዳጅ ማደያዎችን በአጭር ጊዜ ውስጥ ወደ ስራ ለማስገባት የሚያስችሉ ተግባራት እየተከናወኑ መሆኑን የነዳጅና ኤነርጂ ባለስልጣን አስታወቀ። የባለስልጣኑ ዋና ዳይሬክተር ሳህርላ አብዱላሂ ለኢዜአ እንደተናገሩት ለሰብአዊ ድጋፍ የሚቀርበው ነዳጅ ሳይስተጓጎል ተደራሽ እንዲሆን ከማድረግ ባሻገር የነዳጅ ማደያዎች ተጠግነው ዳግም አገልግሎት እንዲሰጡ እየተሰራ ነው። እስካሁን ባለው ሂደት በሐራና ቆቦ አካባቢዎች በሚገኙ የነዳጅ ማደያዎች ነዳጅ የማቅረቡ ስራ መጀመሩን ገልጸው አላማጣ በሚገኙ ማደያዎች ከሚቀጥለው ሳምንት ጀምሮ ነዳጅ ለማቅረብ እየተሰራ መሆኑን አብራርተዋል። እስከ አላማጣ ኮረም ድረስ ያሉትን ስራዎች እየተሰሩ ነው ያሉት በተለይ የመልሶ ማቋቋሙን ደረጃ። ከዚህ አኳያ እንግዲህ አሁን ላይ በተለይ ሐራ ላይ፣ ቆቦ ላይ እና ማይጠብሪ ላይ የማስጀመሩን ስራ እንግዲህ እየተካሄደበት ነው ማለት ነው። እስካሁን ባለው ሐራ ላይ ሙሉ ለሙሉ ስራ ጀምሮ በተለይ የዲስፔንሰር እነዚህ መቅጃ ማሽኖቻቸው በጦርነቱ ጉዳት ደርሶባቸው የነበረውን ከአዲስ አበባ ኩባንያዎቹ የጥገና ቲም እንዲልኩና
በዚህም መልሶ የማስጀመሩን ስራ ተሰርቷል። ቆቦም ላይ በተመሳሳይ ኩባንያዎቹ ዛ ቦታ ላይ የሚሰሩት የጥገና አካል ላይ ለከው እንዲያስጀምሩ ለማድረግ ተተችሏል ማለት ነው። ቆቦም ላይ አሁን እንግዲህ ያላማጣው ነሚቀረን አላማጣም ላይ የተወሰኑ ማዲያዎችን በተለይ ከዚህ ከጸጥታ አካላት ጋር በመተባበር እንዲሁም ደግሞ አሁን ባለው የኛ ቲም ሄዶ ሲሄድ የሰላምም ሁኔታውም በእጅግ የተረጋጋ ስለሆነ አሁን በሚቀጥለው ሳምንት ድረስ ጉዳት መጠናቸውን ታይቶ ሙሉ ለሙሉ ወደናሽ ስርጭቱ የሚገቡበት ሁኔታ እየተሰራ ይገኛል ማለት ነው። በተመሳሳይ እንግዲህ የማይጠብሪም ላይ በተለይ ያለው ማዲያ ወደ ስራ እንዲገባ ከመድረጉ አኳያ የተወሰነ ጉዳት የደረሰበት ስለነበረ መቅጃ ማሽኖቹና ሌሎች እነዚህ ከማዲያ ከነዳጅ ጋር ተያይዘሉትም የነሱንም ስራ የማስጀመሩ ሁኔታ አንድ ዲስፔንሰር ጭነው ኩባንያው ወደ አከባቢው ተንቀሳቅሰዋል። ስለዚህ እስከ ከነጎዳ ያለውን ሙሉ ለሙሉ ጠግነው ነዳጅም ወደ አከባቢው ተጭኖ ስራ የሚጀመርበት ሁኔታ ይመቻቻል ማለት ነው። በተጨማሪም በአፋር ክልል በአባላና አፍዲራ የሚገኙ የነዳጅ ማደያዎችን ጠግኖ በቅርቡ ወደ ስራ ለማስገባት እየተሰራ መሆኑን ተቆመዋል። በአሁን ወቅት ከሽሬ ባሉት የነዳጅ ማደያዎች መረጃ የማጥራት ስራ መከናወኑንም ዋና ዳይሬክተሯ ተናግረዋል። እስከ ሽሬ ድረስ ያለውን ሙሉ ለሙሉ መረጃዎችን የማጥራት ስራ ተሰርቷል። ይሄንንም በተመለከተም ከመመለከታቸው በተለይ ዛካቢ ላይ ሲሰሩ የነበሩ ኩባንያዎች ጋር ሙሉ የዝግጅት እቅድ አድርገን እያንዳንዱ ማዲያ ላይ እያንዳንዱ ኩባንያ ኃላፊነት ወስዶ በተለይ በጦርነቱ የተጎዱትን መልሶ የማደራጀት እንዲሁም የጥገና ቲምም የመላኩን ስራ ተጀምሮ እየተሰራበት ነው የሚገኘው ማለት ነው። በሲዳማ ክልል ዘንድሮ ከ283000 ቶን በላይ ጥራቱን የተጠበቀና የታጠበ ቡና ለማዕከላዊ ገበያ ለማቅረብ እየተሰራ እንደሚገኝ ተገለጸ። የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ በክልሉ የቡና ማሳን በማስፋትና ምርታማነትን በማሳደግ የአርሶ አደሩን ተጠቃሚነት ለማረጋገጥ እየተሰራ ነው ብለዋል። በርዕሰ መስተዳድሩ የተመራው ከፍተኛ የክልሉ አመራር በበንሳና ቡራ ወረዳዎች በቡና የለማ ማሳን ተዘዋውሮ የጎበኘ ሲሆን በጉብኝቱም የቡና ልማቱ በጥሩ ሁኔታ ላይ እንደሚገኝ መመልከታቸውን አንስተዋል። እዚህ መተን ባየነው መረዳት የቻልነው ባስቀመጥነው ልክ ስራዎች እየተሰሩ መሆናቸውን ነው። ቡና ምርታማነት ለማሳደግ ሁለት መሰረታዊ ጉዳዮች አሉ። አንደኛው ዝርያው ነው። ሁለተኛው ለቡና የሚሰጥ ምግብ ነው። እነዚህ ሁለቱ መሰረታዊ ነገሮች ቡና ምርታማ እንዲሆን ከአንድ ቡና ብዙ ኪሎ ምርት እንዲነሳ ያስችላል። ከዝርያ አንጻር ለዚህ አካባቢ የሚስማማ ዝርያ ከመምረጡ በተጨማሪ የቡናው እድሜ በራሱ ወሳኝነት አለው። ያረጀ ቡና ከሆነ ምርታማነት ይቀንሳል። ስለዚህ ያረጀ ከሆነ በመጎንደል ማደስ ያስፈልጋል። በጣም ያረጀና የሳሳ ከሆነ ደግሞ ነቅሎ አዲስ መትከል ያስፈልጋል። እዚህ አካባቢ በአብዛኛው ዞረን እንዳየ ነው፣ ብዙ ቦታ ነው ያየ ነው፣ ሁለት ቀበሌ ነው ያየ ነው፣ ሁሉም ቡና አዲስ ነው። ይሄ ለረዥም ጊዜ ምርት እየሰጠ የሚቆይ ምርታማነቱም ከፍተኛ የሆነ የቡና አቅም ነው ያለው። የክልሉ እርሻና ተፈጥሮ ሀብት ልማት ቢሮ ኃላፊ አቶ መስፍን ቃሬ በበኩላቸው ዘንድሮ 283000 ቶን የታጠበ እሸት ቡናና 40000 ቶን ደረቅ ቡና ለማዕከላዊ ገበያ ለማቅረብ እየተሰራ እንደሚገኝ ተናግረዋል። ወደ 1.3 ሚሊዮን ኩንታል ነው የምንጠብቀው። ከዚህ ውስጥ ያ ለገበያ የሚቀርብ ብለን እሸት ቡና ወደ 283000 ቶን ወደ ገበያ ይቀርባል ብለን ነው እቅድ ያዝነው። ይሄ ደግሞ ተበጥሮ ተዘጋጅቶ ወደ 40000 ቶን ደግሞ ለማዕከላዊ ገበያ እናቀርባለን ብለን ነው ያዝነው።
በፈረንሳይ ከመጪው ዓመት አንስቶ የምግብ ምርቶች ዋጋ በከፍተኛ መጠን ሊጨምር እንደሚችል ተገለጸ። የሀገሪቱ የንግድና የምርት አከፋፋዮች ፌዴሬሽን እንዳስታወቀው አምራቾች በምግብ ምርቶች ላይ የሁለት አሃዝ ጭማሪ እንዲደረግ ጠይቀዋል። አምራቾቹ ጭማሪውን የጠየቁት አሁን ያለው የምግብ ሸቀጦች ዋጋ የምርት ወጪያቸውን እንኳን መሸፈን እንዳልቻለ በመግለጽ ነው ተብሏል። በሀገሪቱ ያለው ከፍተኛ ዋጋ ግሽበት የምርቶች ወጪያቸውን እንዳናረው የሚናገሩት አምራቾቹ የጠየቁት የዋጋ ጭማሪ ከ15 እስከ 25 በመቶ ይደርሳል ተብሏል። ምንም እንኳን ካሳለፍን ወር አንስቶ በፈረንሳይ የምግብ ምርቶች የዋጋ ግሽበት በ12 በመቶ የጨመረ ቢሆንም አሁንም ከፍተኛ ጭማሪ እንደሚኖር ተገምቷል። አምራቾች በፓስታ ምርቶች ላይ የ7 በመቶ፣ በዶሮ ምርቶች ላይ የ10 በመቶ እንዲሁም በከረሜላና በለስላሳ መጠጥ ምርቶች ላይ የ30 በመቶ ጭማሪ ለማድረግ መዘጋጀታቸውን የዘገበው አርቲ ኒውስ ነው። ተመልካቾች ለሰዓቱ የነበሩን የቢዝነስ ዘገባዎች በስተጠናቀዋል። ሆናቸው ታየ ነበርኩ። በሰላም ዋሉ።